Up his bee, nay his bee, his bee, dil dil kana tari, nay nish to abi, erisat, erisat, dim to wood so ad, dim to ubusat. سلام كبرات تغطات التي مدى فانوس نيتورك كمي تقنيو نلما عن تحيزيفكم بتقير اللوخو غاشا حاونا عاوت هايلة أبس مارا نيفرستي بحق تمرعو أب كامبالا يوغاندا ماستريت بحق أبيلو حجي كندا بحنساب نقمت ألنا أب سفالة ليا ختما دحر بايتو أخلا ليكم ناب عاوت كبلكم عاوت عدمي خبير كام متأخا مجمري خمسكنا كايدالي سلام سلام نجستي أنا ون نايب حكي نعاخي كم هوس عديم كي أبزي ناي هلو كنتات كنزار عرب بمعداب كي كم أول مسارح تخي أب فانوس نيتورك كم أول بزل علني إريسات ناتي زل علنا بتزبزها هزبنا ناب أب إرتراز ركب سلا بزجي رمزر قحبو كمس قنوم يفتو نايب حكي زعد اللي زغل العد لا يكونن كم زي الكات ما يتبزعب أخونتات إذا سدت زلوب في اللي مالتي وتزلوا معبالتات ون كتزار عرب والله تقل مستي أب إرترا زلوا نافقات زلوا هزبنا مالتي ون تراحب كا خمزيل كات هلو كنتات كتزار عرب عب عدليو سلزي أنا زي كم أبي أخبرك يز أطر مالتي بدعم يمسكناكم بزعباتي ناي دحرابايت هاي زملكة تاب بزو حقات عميتا سلة زقلت زلو خبتي الكي زلو خصوها أهلا نايم سلازينا بتي عرستنا عن طاقات سألنا قزي حين وصد أبو حرائي أتعوت اتقند من علي عرستنا نيلم عندي بأماني الأسنة نستقبرة بدك عتدو خبلاو ولا كافسنا من وطعي زغلو هانا خان كاتاتولو زغننا غنياتو إرتراو خمز خينو إرتراو كمز خمز خينو لو أمنا نحد حدون كمز خينو لو زبل كم انت يتنقم بقسيو تبل متعوه انت يوتي قبل علي اماني ال استقبر كم زبل كيو متقع تدينا احنا بلو قبر شبرا دينا احنا بلو انت اينا احنا بلو فنو سوشال ميديا بزي زي زي نتيجة تقومو اللي سبقا انقا تقوى تاتورا اي تخل نها قن نعوز اكل قلاتي قالات كتكم كل خاخا مقنان تدحن مالتيو بتي خالق وغنون نايب حكي بقليل قمت وهابو ويكاني قليل قمقام تقبوري كون المخنياتو زينا بالعلي أماني إلحاونا باتيوم مال الدقفتنا من قستي كنو بلوم استفاد سامي ناتو زيسدلنا سيجنال نبلو ويكا أملك تاتالو أنا نايب حكيتي قداي مسرعهو ويمسمعكو مستيناي كان محجون حال مجمري كون ناب لعلي ناي بي بي سي جورناليست حركي هزبي إرترا بزوح بزعبا أب إرترا وريدي زولونا يسب أو مثل مقاسات ببزحي مصحف الصحافي أب سفالة لي أقات عميتاتون دمتو زهابة مالتيو زي مارتين بلاوت بحال تماسا سالي متقعتي بزساب زي مالتيو تفتسي مولون يريق المحيجي أبتي أب لعلي مارتين بلاوت أب ستقبرو لقزي سبزي تزحزنا كخم جيقنا موطاريو نالبات بزحات قالوت إرتراويان والنزيا العلوم تزاغري بو مالو تمهنيات كانت ايو اب إرترا جيغنا جيغنا بحال كلون تاي مالتي ولا بعالم درجة مالتيو مقا أخو مسحاريج بس بيس كا اب سب سلز دفع كالو جيغنا اي بلاكاني وزي ناي بحقي كل قزي زحاسبو نگر انتها ليو زي هكدف نبلو اب لعلي إرترا زو أوريدو زو لهم زو ردو زو عنوات كبيديو كنديتي نحنا زين استباه لولو زو لنا تزعبي عنوات أوريدو زو لو أباهلي نايو نايب حكي أب تزعبي نا باهلي إخلي أي قوحة فني نقوى قوحو حاريج بس بيسكا أي تقوح فنخا نتاها تقوى بروزي نايب حكي نتت أمي كبدي تعنقلو اللو مالاتيو كلها نعو بلعنا نعو دكنا نعو بيلزلنا انا اخلو تقوح في كلها خاني ابتبه لنا احنا نوري زبهال هكذا فقن نوري يقولون كلو تنورتها تبهال
ሴርወይ ማለት እዩ ሕጂ እዚ ዩ ከዓ ናብቲ ዝኸፍአ መንገዲ ነንሕና ኣብዘይ ንረዳዳኣሉ ዘብፅሓና ዘሎ እቲ ነውርታት ንብሎ ክብርታት ናኽና ናይ ህዝቢ ኤርትራ ክብሪ ነውርታት እዩ ነውሪ ማለት ከዓ እንታይ ማለት እዩ ዝግበርን ዘይግበርን ነገራት ተለልየሉ ማለት እዩ ሕጂ እዚ ኣብ ልዕሊ ናይ ብሓቂ ኣሰና ዝወረደ እውን ልካ ከምኡ ተመሳሳሊ ምስቲ ናይ ማርቲን ፕላውት ዘሰይ ክስታይ ተጠቒሙ ወላ እቲ ዝገበሮ ዕድሜ ጥራሕ ንበይኑ ነይሩ እቲ ዝሓለፈ ሕጂ ሰብ ወሲኹ ማለት እዩ እዚ ኣነ ንዕኡ ምስ ረኣኹ ቪድዮ ገይረ እንታይ እዩ መተሓሳሰቢ ንኣማኒኤል ኣጀኻ ንምባል ከምኡ ውን እዚ ብቐሊል ክንሪኦ ከምዘይብልና ምክንያቱ ምልክታት እዩ ምልክታት ከዓ እንታይ ናይ ምንታይ ምልክት እዩ ዝበልና ዘሎ ኤርትራውያን ኣብ ውሽጥና እቲ ዘለና ፍልልያት ካብ ፖለቲካ ሓሊፉ ገፊሕ ነቓዕ ይፈጥር ስለ ዘሎ ነዚ ነቓዕ እዚ ከዓኒ ኣብ ደም ምፍሳስን ኣብ ካልእን ከይበፅሐ ጠጠው ኮነብሎ ከምዝግባአና የ ተላብየብቲ ዘውፃእክዎ ቪድዮ ማለት ርኢ ክየ ትኾኒ ልክዒ ከዓኒ በጋጣሚ ኮይኑ ሓደ መዓልቲ ድሕሪ ሓደ መዓልቲ ናይቲ ቪድዮ ማለት እዩ ኣብ እስራኤል ኣብ ውሽጢ ቤተክርስትያን ናይ ብሓቂ ኣፀያፊ ነገር በቶም ውልደ ክህነት ዝበሃሉ ሰባት በቲ ናይ መቆምያ መርኩስ ገይሮም ደም ክፋግኡ ርኢና ኣብቲ ዓውደ ምህረት ዝፈሰሉ ደም ፈሲሱ ናይ ምእመናን ክትርኢ እዚ ምፀተ ኣለም ጥራሕካ ትብሎ በቲ ናይ ሃይማኖታዊ መንገዲ ተሪኢካዮ ማለት እዩ ኣይ ሓደረ ናይ ባዕለን እውን ኣብ 2ተ3ተ መዓልቲ ፀኒሑ ከዓ እዚ ናይ ትማሊ ኣሰቃቂ ዝኮነ ርኢካዮሲ ናይ ብሓቂ ከም ኤርትራዊ መግቢ እውን ክትበላዓይ ትኽእልኒሃ ስለዚ እቲ ናይ ኣማኒኤል ዘጋጠመ እንቋቑሖ እንደይ እንቋቑሖን ሓሪጭን እንዳኣሉ ኢልካ ዝሕለፍ ጉዳይ ኣይኮነን ምልክታት እዩ ሂቡና ማለት እዩ ስለዚ ሕጂ እውን እንተኾነ ብቐሊል ክረአ ዘለዎ ጉዳይ ኣይኮነን እቲ ከምኡ ዝገብሩ ዘለዉ ሰባት ናይ ብሓቂ ሕጋዊ መዕገቲ ክግበረሎም ክኽእል ኣለዎ እዚ ከዓ ኩላና ኤርትራውያን ሓላፍነት ኣለና ማለት እዩ ነዚ ጉዳይ እዚ ጠጠው ክነብሎ ኣብ ደገፍቲ ይኹን ኣብ ተቃወምቲ ካብ ስነ ምግባር ወፃእ ሰባት እኳ እንተሃለዉ እዚ ነገር እዚ ግን ንደገፍቲ ኣይብል ንተቃወምቲ ኣይብል ንምሉእ ህዝቢ ኤርትራ እዩ ዝምልከት እጂ ኣብዚ ክንገብሮ ዝግባአና ኮፍ ኢልና ክንዘራርበሉ ንኽእል መንገዲ ብከመይ ክንፈጥር ንኽእል ማለት እዚ ደጋፋዩ ኣይረዳዳእካኒ እዚ ተቃዋማዩ ኣይረዳዳእካኒ እንዳተባሃልና ስጋዕ መዓስ ኢና መመሊሱ ካብዚ ዝኸፍአ ንከይመፅስ ብከመይ ጠጠው ነብሎ እወ እንታይ መስለኪ እዚ ምናልባት ኣብ ዝሓለፈ እውን ኣብ ዝገበርክዎ ኢንተርቪዋት ገሊፀ እየ ነይረ እቲ ሽግር ወሪዱና ዘሎ ብዓንተቡ ማለት መሰረቱ እንታይ እዩ እቲ ኣብ ዓድና ዘሎ ኩነታት እዩ ኣብ መንጎ ኤርትራውያን ዘሎ ሽግር ስለምንታይ ኢና ካብ ኤርትራ ብክንዲዚ ዓይነት ቁፅሪ ወፂና ኣብ ስደት ንነብር ዘለና ኣብዚ ክንረዳዳእ ንሕርዳ ደይክኢልና ኣብ ካልእ ኣርእስታት እውን ክረዳዳ ይንኽእል ኢልና ምክንያቱ ልክዕ እዩ እንታይ እዩ መብዛሕትኡ እቲ ካብ ኤርትራ ወፂኡ ዘሎ ሰብ ብሰንኪ ናይቲ ኣብ ውሽጢ ኤርትራ መንግስቲ ህግደፍ ዝኽተሎ ዘሎ ምሕደራ እዩ እዚ ምሕደራ ክንብል ከለና እንታይ ማለት እዩ ናይ ባሓቂ ኣብቲ ናይ ዩኤን ሪፖርት እውን ከም ዝገለፅዎ ብፍርሒ ምግዛእቲ ኣብ ኤርትራ ምምሕዳር ብሕጊ ዘይኮነ ብፍርሒ ራዕዲ ብምፍጣር እቲ ህዝቢ ካብዚ ራዕዲ እዚ ድማ ሰብ ነብሱ ነፃ ንኸውፅእ በቢ ዘለዎ ይወፅእ ፀኒሑ ንዓመታት ማለት እዩ ሕጂ ንቕፅል ኣሎ ሕጂ እቲ ዘሕዝን እንታይ እዩ እቲ ህዝቢ ክወፅእ ከሎ ካብ ኤርትራ ልክዕዩ እቲ በዓል ንብረት እቲ ምሁር እቲ ናይ ብሓቂ ከርተት ኢሉ ኣብ ንመዋእል ኣብ ምክልኻል ሃገርን ኣብ ህንፀት ሃገርን ተዋፊሩ ዝነበረ መንእሰይ ለውጢ ሲኢኑ ኖ እዚስ ኣይንበርን እዩ ከምዚ ኢልካ ስለዚ ኣነ ነብሰይ ባዕለይ ክፈትሓለለኒ ሽግረይ መንግስቲ ሽግረይ ክፈትሓለይ ካብ ዘይከኣለ ናይ ነብሰይ ሽግር ባዕለይ ክፈትሐለኒ እንዳበለ ብረቱ ደርብዩ ፒርኡ ደርብዩ ናይ ብሓቂ ተምሃሩኡ ገዲፉ መምህር ማለት እዩ ኩሉ በዓል ትካል ድማ ትካል ዓፅኡ ካብ ኤርትራ ክወፅእ ፀኒሑ ንዓመታት ማለት እዩ ክሳብ ን20 ዓመት ዝኸውን ሕጂ እቲ ፖሊሲ ዝተኸተሎ መንግስቲ ኤርትራ ኣብ ስደት ምስ ወፀና ድማ እንታይ እዩ ፈላሊኻ ግዛ እዩ ፈላሊኻ ግዛእ ዝገበሮ ምክንያት እንታይ እዩ ካብ ውሽጢ ዓዲ ሰጊጉካ ተመሊሱ ኣብ ስደት እግሪ እግርካ ስዒቡ ነንሕድሕድካ ይህን ምሂን እንዳተባሃልካ ከይትነብር ነንሕድሕድካ እንድሕር ሰሚርካ ድማ ሓባራዊ ፀላኢካ ንከይተለሊ
እንታይ ጌሩት መንግስቲ ነንሕድሕድና ንኸይንሰማማዕ ብመደብ ማለት እዩ ተሰሪሕሉ ኣብ ውሽጥና ምስቲ መንግስቲ ምርኻቦም ወይ ምስቲኦም ንዕኡ ዘወሃህዱ በዚ የማነ ማንኪ ዝበሃል ማለት እዩ ምርኻቦም ከም ሓደ ፍሉይ ፕሪቪሌጅ ወይ ከዓ ረብሓ ቆፂሮም ልኡኻት ኮይኖም ምናልባት እውን ሰልዲ ዝኽፈሉ እውን ኣይሰኣኑን እዮም ምክንያቱ ንምንታይ ዳ ተልካዮ መልሲ የብልካን ወላ ኳቲ ፔፐር ተደይሃለዎና መን እዩ እንታይ እዩ ማለት እዩ ግን ኣብቲ ውሽጥና ንኸይንረዳዳእ ዝገብረና ዘሎ ስቲል እቲ ናይቲ መንግስቲ ፖሊሲ እዩ ማለት እዩ እቲ ፖሊሲ ድማ ንሰባት በቢ ዝርድኦም ቋንቋ እንዳተዛረበ ንስኻ ጅግና ኣኻ ስኺ ጅግና እኺ ስኺ ሓፍቲ ስውእኺ እንዳበሉ ብፍላይ ነዴታት ፍሉይ እቲ ሃገር ብፍሉይ ከምትብፅሕን ከምትስምዐን ገይሮም እዚኦም ግን ተቃወምቲ እዮም ተቃዋሚ ማለት ከዓኒ ናይ ብሓቂ እቲ ዘሕዝን እንታይ እዩ ኣብ ሕብረተሰብና ወሪዱ ዘሎ ማለት እዩ ተቃዋማይ ማለት እንታይ ማለት እንተዳልካዮም ኣይርድኦን እዩ ህዝቢእውን ተቃዋማይ ማለት እንታይ ማለት ምኳኑ ምክንያቱ መንግስትን ሃገርን በበይኒ ምኳኑ ክፈላለ ዝኽእል ብዙሕ ኣይኮነን ነቲ መንግስቲ እንዳተቃወምካ ሃገርካ ከምተፍቅር ከምትኽእል ኣይርድኦን እዩ ህዝቢ እንታይ እዩ ዝርድኦ ዘሎ ሓዊሱ ንክልትኡ ላጊቡ መንግስቲ ንህዝቢ ንመንግስቲ እንድሕር ዳ ሰብ ተቃዊሙ እንታይ ማለት ነቲ ሃገር እዩ ዝቃወም ዘሎ ንሃገር ሸይጥዋ እዩ ስለዚ እዚ ሰብ እዚ ከዳዕ እዩ እዚ ሰብ እዚ እንዳበለት መንግስቲ ነንሕድሕድና ከምዘይንዘራረቢ ገይሩና ነዚኣ ዝተዓወተላ ካልእ ምክንያት እንታይ እዩ ነዚ 2000 ዝበሃል ካብ ደገ ዝረክቦ ሰልዲ ክረክቦ እንድሕር ደኣ ኮይኑ ዝኮነ ይኹን ሰብ እንድሕር ነቲ ናይ መንግስቲ ኣካይዳ እንድሕር ደኣ ብቁልዕ ብነፃነት ዝዛረብ ኮይኑ ካብቲ ናይቲ መንግስቲ ዝገበሮ ሓፁር ወይ ከዓ ነቲ ናቱ ደገፍቲ ኣብ ሓፁር እቲ እዩ ሒዝዎም ዘሎ ካብቲ ሓፁር እቲ ክወፅእ ኣለዎ ሰብ እዚ ካብኡ ወፂኡ ድማ ብዝተፈላለየ መንገዲ ክጥቃዕ ኣለዎ ሓደ ካብቲ ዝጥቀምሉ ካራክተር ኣሳሲነሽን ንብሎ ኣብ እንግሊሽ ናይቲ ሰብ እንታይ ኢና ንብሎ ናይቲ ሰብ ሰብኣውነት ወይ ከዓኒ ናይቲ ሰብ ኣካይዳ መጥቃዕቲ ትገብረሉ ማለት እዩ ኣብ ውልቃዊ ናይቲ ሰብ መናብሮ መጥቃዕቲ ትገብረሉ ካልኣይ እቲ ኤክስክሉዥን ንብሎ ማለት ምንፃል ማለት እዩ ሕጂ ንሓደ ኤርትራዊ ንሕና ከም ባህሊ ማለት እዩ ምኩላህና ናይ ሓባራዊ ናይ ኮመን ታሽሙ ዝኮነ ናባብራ እዩ ዘለና ተሓጋጊዝካ ናይ ምንባር ባህሊ እዩ ዘለና ተናፃፂልካ በብውልቅካ ምንባር ስለዘይለመድናዮ ብዙሓት ኣሕዋትና ናይ ብሓቂ ግዳይ ናይዚ ተነፅሎም ናይዚ መጥቃዕቲ ኣብ ውልቃዊ ባህሪኦም ከይተረፈ መጥቃዕቲ እንዳተገበረ ግዳያት ክኾኑ ፀኒሖም እዮም እዚ ድማ ንምንታይ እዩ ተገይሩ ነቶም ኣብቲ ዓንኬል ናይ ህግደፍ ዘለዉ ሰባት ወፂኦም ርእሶም ተካቢሎም ዝርድኦምን ዝስምዖምን ዝፈልጥዎን ንከይዛረቡ ወይለይ ከም ክሶ እንዴ ክኸውን ክንፀል እንዴ ኮንክስቶ እንዲ ክኸውን ናተይ ድኹም ጎነታተይ እንዳውፅኡ ዝገበርክዎን ዘይገበርክዎን ክፀሉ ምንን እዮም እንዳበለቲ ሰብ ብፍርሒ ርዒዱ ኣብቲ መንግስቲ ዝደልዮ ተኣከቡ ክበሃሉ ከለዉ ከም በጊዕ ስኢልካ ትኸይድ ማለት እዩ ኣብኡ ዝሰምዕካዮ ድማ ዋላ ሓሰት ኹን ሓቂ ኹን ሰሚዕካ ትወፅእ 2000 ዝበሃል ከለካ ከዓ ትኸፍል እዚ እቲ መንግስቲ ብመደብ ንኸይንሰማማዕ ህዝቢ ካብቲ ህዝቢ ኣብ ደገ ዘሎ ዝረክቦ መክሰብ ንከይስእኖ ኢሉ ዝገበሩ እዩ ማለት እዩ ናይዚ ድማ ኣብ ዝተናወሐ ግዜ ፅልውኡ ሕማቅ ከም ዝኸውን ፍሉጥ እዩ ምክንያቱ እቲ መንግስቲ ቀዲምዎ እንድሕር ደኣ ዘይወዲቁ እዚ ምፍልላይ ኣብ ውሽጥና ናይ ብሓቂ ናብ ደም ከም ዝኸይድ ነቲ ዝርድኦ ነቲ ዘተባህል ሰብ ፍሉጥ እዩ ምክንያቱ ኣብ ሓንቲ ስድራ ይሕዋት ክልተ ተሓደ ቲ ተቃዋማይ ተሓደ ደጋፋይ ተኮይኑ ኣይዘራረቡን እዮም ምክንያቱ እቲ ደጋፋይ ነቲ ተቃዋማይ ከም ሸያጠ ሃገርካ እንዳበለ ብዘይግለፅ ዝገልፆ ማለት እዩ እዚ ማለት ከዓ እንታይ ማለት እዩ ክሰማምዑን ኮፍ ኢሎምን ክዘራረቡ ይክእሉን እዮም ንሕና ኤርትራውያን እዚ ነገር እዚ ኢና መጀመርያ ክነጥፍኦ ዘለና ማለት እዩ እንታይ እዩ ትፀላ ኢና መን እዩ ፀላ ኢና ናይ ሓባር ፀላ ኢና እንተደ ኮይኑ ናይ ብሓቂ ብዘይ ክስታይ ማለት እዩ ብዘይ ቀልዓለም እቲ ህግደፍን ዝኽተሎ ዘሎ ፖሊሲታት ህግደፍን ምትእትታው ናይ ህግደፍ ኣብቲ ኮሚኒቲ ኣብቲ ቤተክርስትያን እዚ ኩሉ ዝግበረሉ ዘሎ ማለት እዩ ናይ ተቃውሚን ናይ ደጋፋይን ዝበሃል ቤተክርስትያን ተራእዩ እንተሰሚዑን ኣይፈልጥን እዩ ግን እቲ ምትእትታው ናይ ህግደፍ ኣብቲ ቤተክርስትያን ሓደ ካብቲ ድኹም ጎኒ ኢልና ንገልፆ ወይ ድማ ንዝለዓለ ዝገብረታ እዩ ነቲ ኦርቶዶክስ ቤተክርስትያን ፓትርያርክ ኣሲሮም ንክንዲዛ ዓመታት ናይ ብሓቂ እንታይ እዩ ዝበሃል ሓሶሲ ብርእሳ ተቐበርካ ብእግራ ትወፅእ ከም ዝበሃል ነቲ ህዝቢ ክብልዎ ፀንሑ
بتي ميديا ناتهم نتهم أبونا قدوس أبونا نايب حقي أفهم عابيسهم كله وصنحهم نتز بالتالي لو مصنحهم حجي قن اتحق وصيو واردي أم زنبري انتاي مسل تزنبر وتزاريبو أبناي فانس نتوركي ون تزاريب نيرو كومون ناي أبونا ون فيديو وصيو أني زي قبل عليه وريدو زول خصصات بملو أي وعال كون أي كون كون وني لو حجي اتي حزبي عينو كان كحلو أبز جمري ግዜ ዩቲ ኣብ መንጎ እቲኦም ደገፍቲ ዝኩሉ ዝመፅእ ዘሎ ምክንያቱ ኣብቲ ሓደ ኤክስትሪም ፀኒሖም ምፅ ኢሎም ናብቲ ሓደ ክመፁ ኣይክእሉን እዮም እየ። ስለዚ እዚ መስል ካብቲ ኣርእስቲ ወፂኢ ከይኮን ምናልባት ክንቅፅል ናቲ ዝቕፅ ፅቡቅ ኣለካ። ኣብዚኣ ግን ሕጂ እንተክብለካ ደለ ኣብ ደግ ንደገፍቲ ትምልከት ሕቶ ኢካ ሓተካ ማለት ደገፍቲ እዚ ኣብ ደገፍቲ ፀኒሖም ናብ ደንበ ተቃውሞ ክመፁ ወይ ደንበ ፍትሒ ንክመፁ ከለዉ እንታይ እዮም ድብሉ መሲልካ ባእሲ ገለ የጋጥም ኣብ ደይምርድዳእ ገለ የጋጥም ኣብ ደንበ ናይ ፍትሒ ማለት እዩ። ሕጂ ኣብ እንታይ ድባሃል ሲ ኣብ ናይ ደገፍቲ ሲ ባእሲ ከምዚ ዓይነት የብልናን ገለ እዮም ዝብሉ። ሕጂ ከምኡ ክብሉ ይፀንሑ ሞ ኣብቲ ናይ ደንበ ዝተቃውሞ ምስ መፁ ሽዑ ብዙሕ ተፃዋርነት ኣይረኽቡ። ሕጂ እዚ እንታይ ደርድአካ ኣብቲ ሓሳቦም ኣይገልፁን እዮም ዘለዉ ቲ ናይ ደንበ ፍትሒ ኣብቲ ናይ ህግደፍ ኮይኑ ሓሳቦም እንድሕር ሓሳብካ ክትገልፅ ዘይከኣልካ በቲ ዝበሉካ ጥራሕ እንድሕር ትኸይድ ኮንካ ክትበኣስ ኣይትኽእልን ኢኻ። ሕጂ ኣብዚ ደንበ ኣብ ህግደፍ ከለዉ ጥራሕ ከዓኒ ኣብ ነንሕድሕዶም ባእሲ ንርኢ ኣለና። ኣብ ነንሕድሕዶም እዮም ኣብ እስራኤል ተጣፊኦም ዘለዉ ኣብ ነንሕድሕዶም ከምዚ እንዳበለ ከምዝቕፅል ከዓ ምክንያቱ ውሽጦም ሕሙማት እዮም ኩሉ ግዜ ሕሙማት እዮም ማለት እንዳረኣኻ ንኤርትራ ሲ ኣበየናይ ኩነታት ከምደላ ዝጠፍኦ ሰብ የለን። ተቃውማ ይኹን ደጋፋ ይኹን ክፅይቕ ዘለየ ሰብ ተሪኮይ ሕጂ እዚኦም ልቢ ይገብሩ እንዲኦም ክልቡም ይክእሉን ንጣፋ ኣለና ይኣኽለና ይኣኽለና ከምዚ ይኣክል ዝበሎ ምሉእ ህዝቢ ኤርትራስ ይኣክል ክብሉስ እንታይ እቲ ዓቐብ ኮይኑዎም ዘሎ እወ እንታይ እዩ እዚ ከምዚ ዓንቶ ዝጀመርናዮ ማለት እዩ። እቲ ቀንዲ ሽግርና እቲ ተፈጢሩ ዘሎ ጋፕ እዩ። እቲ ናይ ደንበ ተቃውሞ ዝበሃል መጀመርያ ከምዚ ዓንቶ ዝበልኩ ክውን ኣቐዲመ ጠቂሴ ነይረ እቲ ንጥቀመሎም ቃላት ሓደሓደ ግዜ ጌጋ ርዲኢት እዮም ዝህቡና። ምክንያቱ ተቃውሞ ማለት ሲ እንታይ ማለት እዩ ድሕር ዳኣ ኣብቲ ትርጉሞ ያቲ ኦፖዚሽን ዝበሃል ድሕር ዳኣ መፂና ሓደ ናይ ፖለቲካ ሓይሊ ነቲ ኣብቲ ሃገር ዘሎ ናይ ፖለቲካ ወይ ዝገዝእ ዘሎ ስርዓት መንግስቲ ተቃዊሙ ኣነ ኣማራፂ ኣለኒ እዚ መንግስቲ ህግደፍ ትክክል ኣይኮነን ስለዚ ኣነ ኣማራፂ ኣለኒ ኢሉ ዝብገስ ተቃወመ ሓይሊ ወይ ናይ ፖለቲካ ፓርቲ ዝበሃል እዚ እቲ ተቃወመ ዝበሃል። እቲ ካልእ ህዝቢ ግን ብምሉኡ ኣብዚ ኣባል ናይዘን ተቃወምቲ ውድባት ንብለን ዘይኮነ እንታይ እዩ ኤርትራዊ እንታይ እዩ ኮንሰርነድ ኤርትራዊ ወይ ብሃገሩ ዝግደስ ኤርትራዊ እዩ ናቱ ርኢ ተለዎ ኩሉ ሰብ። ሕጂ ኣነ ንኣብነት ናይ ዝኮነ እትኹን ውድብ ኣባል ኮይኑ ይፈልጥኒ ግን ኩሉ ግዜ ብዛዕባ ኣብ ኤርትራ ዘሎ ኩነታት ብዛዕባ ኣብ ኤርትራ ዘሎ ምሕደራ ዓውለ ስለ ዝዛረብ ጌጋ ጌጋ እዩ ስለ ዝብል ትሽም ዝወሃበኒ ዘሎ እንታይ ተቃወማ እዩ ማለት እዩ። ሕጂ እዚ ተቃወማይ ዝብል እቲ ህግደፍ እውን ብመደብ ዝጥቀመሉ ቃል እዩ። ምክንያቱ ኣብቲ መብዛሕትኡ ግዜ እንታይ እቲ ሽግርና ዝኸውን ዘሎ ኣስማት ሲ ባዕልና ዘይኮና ንመርፆስ ንሶም እዮም ዝመርፁልና ንሕና ከዓ ነቲ ንሶም ዝመረፁልና ሽም ከዓ ፅኢልና ንጥቀመሉ። ሕጂ እዚ እንታይ ይኸውን ኣሎ ኣንፃር ናይቲ ናህና ካ ክትመልሰለይ ዓወት ከቋርፀካ ሞ ኣይተወደብኩ ዝኾነ ውድባይ የብለይ ክትፀኒሕካ ኣይተወደብካ ሕጂ እቲ ፅቡቅ ከዓ ንሓደ መርኣያ ከዓ ናይቲ ሓደ ፅቡቅ ንብሎ ነገር ከዓ ክንወስቶ እንዲደ ኣለና ካብቲ ኮይኑ ካብቲ ህግደፍ እንታይ እዮም ንብሉ መሲልካ ሰብ መጀመርታ ክነቅሕ ኣለዎ ክውደብ ኣለዎ ድሕር ምንቃሕ ምውዳብ እዩ ክዓፅቕ ዝኽእል ከይተወደብካ ወይ ንድሕር ትምንቃሕ ኩ ምሳኻ እንዲደ ኣሎ እቲ ከይተወደብካ ፀኒሕካ ፅባሕ ንጎ ዝኾነ ነገር ተመፂኸ ብከመይ ክእቶ ክእል ሕጂ ስኻ ኣለካ ኣነ እንድሕር ከምኡ ኢለ ኣለኹ ካሊእ ሰብ ከምኡ ኢሉሎ ብዙሓት ኣለና ማለት እዩ ዘይተወደብና ሕጂ ብኸመይ ዳ እሞ ኢልካ ትብል ንድሕር ደይተወደብካስ ብኸመይ ጥምረት ክህልወና ይኽእል እወ ሕጂ እዚኣ እንታይ ኣትያ ኣገዳሲት ሕቶ እኒያ ዛ ሓቲ ክያ ዘለኺ
ምክንያቱ እንታይ እዩ እቲ ናይ ህግደፍ ዝተወደብ ንቕሓት ገለገለ ዝበሃል እዚ መጀመርያ ኣብቲ ናይ ቀደም ናይ ሰውራ ዝነበረን ኩናት ንምድላው ሰባት ኣትዮም ናቲ ውድብ ኣብ ኩናት ዓጢቆም ሂወቶም ንክህቡ ዝነበረ እዩ ሕጂ እዚ ኣተሓሳስባ እዚ ኣብ ናይ ሓንቲ ልኡላዊት ሃገር ኣብ ናይ ምሕደራ ኣይሰርሕን እዩ ኣብ ፖለቲካ ሓደ ወዲ ሃገር ክነጥፍ ብድልየቱ እዩ ዝነጥፍ ብድልየቱ ኣነ ኣብ ፖለቲካ እዚ ክእለት ኣለኒ እዚ ስምዒት ኣለኒ እዚ ኢንተረስት ኣለኒ ድሌት ኣለኒ ኢሉ ክነጥፍ ይኽእል እዩ እዚ ከዓ ፖለቲከኛ እዩ ማለት እዩ ኣብ ምምሕዳር ክነጥፍ ዝኽእል እዚ ማለት ግን ነቲ ካልእ ኩሉ ኤርትራዊ ጉዳይ ናይ ሃገሩ ብዛዕባ ምሕደር ኣይዛረብን ርእቶ የብሉን ማለት ኣይኮነን ሕጂ ኣብዚ ናይ ሰላም ግዜ ኣብዚ ኤርትራ ከም ሃገር ተመዝጊባህሉ ትቕፅለሉ ዘላ ናይ ምሕደራ ፀገም እዩ ዘለና ኣብ ኤርትራ እዚ ናይ ምሕደራ ፀገም ድማ እንታይ እዩ እቲ ህዝቢ ብምሉኡ ስለ ኣፌክት ዝገብሮ ወይ ስለ ዝፀልዎ ዘሎ ኩሉ ህዝቢ እንታይ ክብል ዘለዎ የኣክል ክብል ኣለዎ የኣክል ዝብል ዘሎ ንምንታይ እዩ ለውጢ የድልየና ኣሎ ከም ሃገር ከም ሃገር ሲ እዚ ህግደፍ ዝኸዶ ዘሎ ኣካይዳ ንኤርትራ ኣይግባአን እዩ ኣይበቅዕን እዩ ነዊሑ ክንዲዚ ዝኣክል ዓመት ካብ ክፉ ናብ ዝኸፍአ እንዳተሰጋገረ ይኸይድ ስለ ዘሎ ናበይ ገፂኡ እውን ኣንፈቱ ስለ ዘይፍለጥ ንሕና ክንፅበዮ ፀኒሕና ኢና ስለዚ የኣኽለና ክብል ከሎ እቲ ህዝቢ እቲ ቆልዓ የኣክል ክብል ኣለዎ እታ ሰበይቲ የኣክል ክትብል ኣለዋ እቲ ሓረስታይ የኣክል ክብል ኣለዎ እቲ ምሁር የኣክል ክብል ኣለዎ እቲ ወተሃደር እውን ሰራዊት የኣክል ክብል ኣለዎ ስለዚ እዚ ማለት ምስ ምውዳብን ምስ መንግስቲ ኣዕኒኻ ካልእ መንግስቲ ምትካልን ርክብ የብሉን ምስ ምንታይ ክተተሓሕዝ እዮ ትኽእል እዚ ኣብ ሱዳን እንታይ ኣጋጢሙ ኣብ ሱዳን እዚ ለውጢ እዚ ዝመፀ ብመን እዩ እንተዳእልና በቲ ንኣብነት እቲ ኣብ ስልጣን መፂኡ ዘሎ ፕራይ ሚኒስተር ንሱ ዝመርሖ ምንቅስቃስ ኣይኮነን ነቲ ለውጢ ምፅእዎ ህዝቢ ምፅእዎ ብምንታይ ተበጊሱ ብባኒ ባኒ ከቢሩ ተባሂሉስ እዚ መንግስቲ እዚ ኢናፍ እዚ ኢናፍ ኢሎም ጀሚሮም ይኣክል ኢሎም ጀሚሮም እቲ ህዝቢ ተሰዊኡ እቲ ህዝቢ ድማ ነቲ ለውጢ ኣምፅኡ ኣብ መጨረሻ ነቲ ለውጢ ክጨውይዎ ዝፈተኑ ባእታታት ናይ ወተሃደራዊ መራሕቲ ነይሮም ንዕኡ እውን ተሰዊኦምሉ እንደገና እቶም ህዝቢ ኖ ነዚ ኣይኮናን ለውጢ ንደሊ ዘለና ንሕና ናይ ብሓቂ ለውጢ ኢና ንደሊ ዘለና እቲ ንደልዮ ለውጢ ድማ ሲቪላዊ መንግስቲ ዲሞክራሲያዊ መንግስቲ እዩ ዘድልየና ካብቲ ዝሓፀንሕናዮ ሲ ለውጢ ዘለዎ ኢሎም ሕጂ ኣብ ኤርትራ ከዓኒ እዚ ዓይነት ኣተሓሳስባ ኣብ ኤርትራውያን ክምዕብል ክኽእል ኣለዎ ኩሉ ኤርትራዊ ከም ዝምልከቶ ክፈልጥ ክኽእል ኣለዎ ክውደብ ናይ ግድን ኣይኮነን እቲ ኢንተረስት ዘለዎ ኣብ ፖለቲካ ክሳይ ክብር ዝብል ተወዲቡ ክሰርሕ ከሎ ፅቡቅ እዩ ማኣዝን ከትሕዞ ከሎ ተወዲቡ ፅቡቅ እዩ ካብኡ ሓሊፉ ግን ህዝቢ ዝውንኖ ኣብ ውሽጢ ኤርትራ ብፍላይ ዘሎ ምክንያቱ ምናልባት ከይኖም ሓልኪ ወይ ካብ ትርስቲ ከየውፃኣ ክምበር እንታይ እዩ ዘሎ ኩሉ ግዜ ብዚ ወላ ዳሓር እውን ክሪኦ ንኸውን ኣብቲ ናይ የኣክል ሕቶ ክህልዎ ክኽእል እዩ ጌጋ ርድኢት ኣለና ኮይኑ ስምዓኒ ብዝካይዳና ምክንያቱ ኣብ ደገ ዘሎ ቅድሚ ሕጂ እውን ገሊፀ ነረ ኣብ ደገ ዘሎ ኣብ ዲያስፖራ ዝነብር ኤርትራዊ ኣብዚ ኮይኑ ለውጢ ኣብ ኤርትራ ከምፅእ ኣይክእልን እዩ እዚ ማለት እንታይ ማለት እዩ ተራ ክፃወት ይኽእል እዩ ዓብ ተራ መጀመርያ ተራ ክፃወት እንድሕር ኮይኑ ኣብ ውሽጥና ሓድነት ክንገብር ክንክእል ኣለና ኣብዚስደት ዘለና ማለት እዩ እቲ ሓድነት ማለት ከ ንምንታይ እዩ እቲ ሕውነት ኣብቲ ካልእ ዘራክበና ምስቶም ይሕዋትና ኣብ ደገፍቲ ዘለዎ ይሕዋትና እዮም ሓቀይ ናይ ኩልሃና ስድራ እዮም እዚኦም ብዙሕ ዘራክበና ኣሎ ኣብ ምንታይ እዩ ዝፈላለየና ዘሎ ኣብ ፖለቲካ ኣብቲ ማሕበራዊ ኸ እንታይ ዘባእስ ኣለና ኣብቲ ቁጠባዊ ኸ እንታይ ዘባእስ ኣለና ኣብቲ ባህላዊ ኸ እንታይ ዘባእስ ኣለና ኣብዚ ሰለስተ መዳያት እዚ ብሓባር ኮይና ደቅና ከነዕቢ ብሓባር ኮይና ክንነብር ንኽእል ኢና ኣብቲ ፖለቲካ ዘፋሕፋሕ ዘብለና ድማ ስቲል ብሓንሳብ ኮይና ዝተፈላለየ መርገፅታት ክህልወና ኽእል እዩ እዚ ዓይነት ኣተሓሳስባ ከምቲ ልካ ኣብዚ ዓዲ ንሪኦ ዘለና ኣብቲ ነን ንነብሮ ዘለና ዓዲ ብከምዚ ህዝቢ ዝነብር ዝተፈላለያ ፖለቲካ ፓርቲ ኣለዋ እቲ ህዝቢ ግን ተቃዋማይ ደጋፋይ እንዳበለ ኣይፋጋእን እዩ ኣይበኣስን እዩ ንሕና ከዓኒ ከምቲ ንሪኦ ዘለና ኣብዚ ከምኡ ክንነብር ምንኽኣል ብድሕሪኡ ነቲ ኣብ ዓድና ዘሎ ኩነታት ድማ ክንፀልዎ ንኽእል ኢና ብምንታይ ኢና ንፀልዎ ብሓገዝ ብሞራል ክንፀልዎ ንኽእል ብፅሑፋት ክንፀልዎ ንኽእል ከምዚ ጌርና እውን ንህዝቡ እውን ከነንቅሕ ንኽእል ምክንያቱ እቲ ኣብ ኤርትራ ዘሎ ህዝቢ ተዓፊኑ እዩ ዘሎ እቲ ለውጢ ካባና እንድሕር ፅበሃልዩ ምናልባት ጌጋ ርድኢት ንህቦ ኮይኑ ህሉ
ምክንያቱም ንሕና ካብዚ ኣኸድና ወላቶም ዝንቀሳቀስ ዘሎ ፖለቲካ ዝበሃሉ ሲ ካብዚ ከይዶም ንሱዳን ድማ ኣብ ውሽጢ ኤርትራ ብረት ዓጢቆም ከነምፅና ዝለውጥ እዚ ዝብሉ ንድሕር ዳኣ ሃልዮም ብኣጋ ክነግርዎ ኣለዎም ተህዝቢ ምክንያቱ ይፅበዮም ኣሎ ማለት እዩ። ካብኡ ሓሊፉ ግን እዚ ኣብ ኤርትራ ዝድለ ዘሎ ለውጢ እቲ ህዝቢ ዝውንኖ ክኸውን ክኽእል ኣለዎ። ናህና ተራ ድማ ሓገዝ ጥራሕ ኢዳ ክኸውን ዘለዎ እምበሪ ንሕና ኣብዚ ተወዲብና መራሕቲ ኮይና መፅና ፅባሕ ኣብኡ ኮይና ክንመርሖም ኢና ዝበሃል እዚ ምናልባት ክልተ ግዜ ክንሓስብ ኣለና። እቲ ኣብ ውሽጢ ኤርትራ ንክንዲዚ ዓመታት እንዳተጨፍጨፈ ዝፀንሐ ሰብ ዓቕሚ ዘለዎ ሰብ ፍቅሪ ሃገሩ ዘለዎ እውን ኣለው። እዚ ለውጢ ክመፅእ ዝደሊ ሰብ እውን ኣሎ። ነዚ ከነተባብዖ እዩ ዝግባአና እቲ ህዝቢ ዝውንኖ ለውጢ ምእንቲ ክመፅእ መሊስ ያኸውን ንድዕተን ክፍያሪትን ክፍኳታ ርእሰ መልሲ ኣፀዓወት ከም ናይ ሕጊ በዓል ሞያ ወይ ከም ናይ ምሁር በዓል ሞያ በዓል ሕጊ እንታይ ክንገብር እንታይ ክግበር ከኣል ነዚ ዘጋጥም ዘሎ ናይ ኤርትራውያን ዘይምርድዳ ባእስን ፅልእን ድፍጠር ዘሎ እወ ሕጂ እንታይ እዩ እቲ ብፍላይ ኣብዚ ናይ ምትህርራም ኣብዚ ናይ ኣካላዊ ጉድኣት ኣብ ምውራድ ከምኡ እውን ኣብቲ ኣብ ምፅራፍ ዝበሃል እንታይ እዩ ኣብዚ ንነብሮ ኣዚ ካብ ኤርትራ ወፃእ ማለት እዩ ንነብር ዞም ኣብ ስደት ንነብር ዘለና ብፍላይ ካብ ዘን ኣብዘን ዌስተርን ካንትሪስ ንብለን ኣብዘን ምዕቡላት ሃገራት ንነብር እቲ ፅቡቅ ነገር እንታይ እዩ ሰብ ምናልባት ኣብ ካናዳን ኣብነት ተወሲድ ክብ ዘለኹ ዓዲሲ ካብ ሙሉእ ዓለም ዝመፀ ሰብ እዩ ብሰላም ዝነብር ኣብዚ ዓንዲ ሕጂ እቲ ብሰላም ንነብር ኣብ ስራሕ ተኸባቢርካ ትነብር ኣብ ፅርግያ ተኸባቢርካ ኣብ ባስ ተኸባቢርካ ኣብ ኩሉ ምስዘይትፈልጦ ሕብረተሰብ ኩሉካ ተኸባቢርካ ትነብር እንታይ እዩ እንተዳልኪ ናብታያ ዘምፃእክያ ነጥብያ ሕጊ እዩ። እቲ ምክንያት ዘከባብረና ዘሎ ምስ ኩሉ ሰብ ብቋንቋ ንራዳድኦን ዘይንራዳድኦን በተን ንፈጠን ምልክትን እንዳተዛረብናን ተኸባቢርና ንነብረለን ዘለና ሕጊ እዩ። እዚ ከዓ እንታይ ማለት እዩ እተን ሃገራት ቅዋመን ሰሪዐን ኩሉ እቲ ዘድሊ ሕግታትን ነዲፈን በቲ ሕጊ እንዳተመርሓ ዜጋታትን ከዓ ካብ ሕጊ ምስ ዝወፁ ናይ ብሓቂ እቲ ናይ ሕጋዊ መስርሕ ተኸቲሎም ናብ ቤት ፍርዲ ስለ ዝኸዱ እዩ። ሕጂ እዚ ኣብ ልዕሊ ኣሰና ዝወረደ ኣብ ልዕሊ ኣማኒኤል ኣሰና ማለት እዩ ንኣብነት እንተደኣ ወሲድና ኣሰና ኣይሙን ኣማኒኤል ካብቲ ክነኣት ዝግባእ ዝገበሮ ነገር እንተሃልዩ እቲ ታክቲክስ ዝተጠቀሞ ንባዕሉ ናብቲ ናይ ካሜራ ሰርቨለንስ ዘለዎ ነብሱ ብምእላይ እቶም ሰባት ኣብቲ ካሜራ ወፂኦም ንከይሃድሙ ንክርከቡ ምክንያቱ እዚ ከዓኒ ኤቪደንስ ወይ ከዓኒ ምስክር ማለት እዩ ንክረክብ ገይሩ ካብኡ ሓሊፉ እውን ፖሊስ ተፀዊዑ እቲ ጉዳይ ተወዲኡ ማለት እዩ። ምክንያቱ ሕጋዊ መስርሕ ሒዙ ሕጂ እዚ ሕጋዊ መስርሕ ብከመይ እዩ ዝካየድ እንታይ እዩ ዝግበር ከመይ ገይሩ ኸኒ እቲ ቤት ፍርዲ እቲ ሓፈሻዊ ስእሊ ይህልዎ እዚ ነገር እዚ ብውልቁ ካብ ናቱ ተበጊሱ ዘይኮነ ሰብ እዚ ወላ ሓንቲ ዘራኽብ የብሎም ኣይፋለጡን እዩ ኣራኺብዎም ዘሎ ፖለቲካ እዩ። ንኣሰና ኣድማዕነት ናይ ኣሰና ተራ ናይ ኣሰና ንህዝቢ ኣብ ምንቕቃሕ ንህዝቢ እቲ ህልው ሓበሬታ ኣብ ምሃብ ዘለዋ ተራ ነቲ ስርዓት ስለ ዘሻቆሎ ምክንያቱ መንግስቲ ኤርትራ ተውላህና ከም ንፈልጦ ነተን ጋዜጣታት ብግዜያዊ ኢሉ ካብ ዝዓፅወኒ ብምልአን ማለት እዩ ነታ ሃገሩን ዓፂዋ እዩ ዘሎ። ስለዚ ህዝቢ ኤርትራ ሓበሬታ ክረክብ ብቋንቁኡ ከምዚ ገይሩ ክነቃቃሕ ኣይደልይዎን እዮም ንሶም። ነዚ ስለዘይደልዎ ድማ ብዙሕ ዓይነት ፈተነታት ኣብ ልዕሊ ሳተላይት ናይ ክልቲኤን ወላ ናይ ኤርሳት እውን ንምዕፃወን ንምሽፋነን ዘይገበርዎ ፃዕሪ ሕጂ ናይ ድቁሱን እዮም እዮም ምክንያቱ እቲ እከይ ተግባራቶም ንክገብሩ ማለት እዩ። ስለዚ ኣማኒኤል ዝወሰዶ ስጉምቲ ናብቲ ሕጋዊ መስርሕ ምኳዱ ዓብ ትምህርቲ እዩ። ምክንያቱ እቲ ነዋሕ ኢድ ዝብልዋ ዝነበሩ ቀደም ክትሓፅር ምኳና ሓፃር ምኳና ማለት እዩ። ሕጂ ኣብቲ ቤት ፍርዲ ወሲዶም ነዚ ናይ እንቋቆሖ ብምፅራፅ እንታይ ኢና በዓል ሞያ ኮይኑ ዘሎ ሰብ ዝግብኦ ታኣሽሙ ንድሕር ዳኣ ሂቦሞ ጅግና ዘይኮነ ሲ እንታይ ምኳኑ እቲ ናቱ ትክክል ናይ ሕጊ ፅቡቅ ነገር ንሱ እዩ። ከምዚ እንታይ ሚሎም ዘማቦናሲ ሕጊ ሲ እንተረገፅካያ ተመሊሰ እያ ትረግፀካ ይብሉ ሕጂ ከም ድላይ ካብ ምዕንዳር የለና ኣብ ዓዲ ሕጊ መፂኻ ማለት እዩ። እዚ ናይ እስራኤል እውን ልክዕ ከምኡ እዩ። ኣብ እስራኤል ኣጋጢሙ ዘሎ እንታይ ሽሙ ብሕጊ ክተሓስ ጉዳይ ኣብ ሰርቨለንስ ካሜራ ይተርእዩ በራይ ምተርኣየ ንዚ ሕጂ ብወረወረ ጥራሕ ምተረፈ ማዕረ ክንደይ ኣሰቃቂ
ኣብ ምንታይ ኢና ወሪድና ዘለና ኤርትራውያን? ከምኡ ገይሮም ብበሊሕ ነገር ብኻራድዩ ብካልእ ንወዲ ሰብ ዓይኖም እንዳረኣዩ ደሞ ከምኡ ገይሩ ክፈስስ ንሓውካ ንኤርትራዊ ሓውካ እሞ ከዓ ብሓባር እዚ ኩሉ ናይ ሲናን ናይ ካልእን ሰጊርካ ከመይ ኣብ ምንታይ ተቐይርካ ኣለካ ተሓሳስባካ? ምናልባት ኣብዚኣ እቲ ብዓይኒ ሕጊ ዝበሃል ሕቶ ስለ ልዕል ክለይ ዘለኺ እዚ ጉዳይ እዚ እውን ልክዕ እስራኤል ዓዲ ሕጊ እዩ ኣብ ሕጊ ክቐርቡ እዮም እዞም ሰባት እዚኦም። በዚ ኣጋጣሚ ንኩሉ ሰብ ብፍላይ ነዚ ኣብ ስደት ዘሎ ኤርትራዊ ከመሓላልፎ ዝደሊ ምክሪ እንታይ እዩ? ሓንሳብ ኣብ ዓዲ ሕጊ ንድሕር ክሪሚናል ሪከርድ ድሕር ተመዝጊቡካ ሂወትካ ምሉእ ተባላሽ እዩ ምሳኻያ ትኸይድ ሕጂ ናይዞም ሰባት እዚኦም ንኣብነት እንድሕር ዳኣ ንካናዳ እንድሕር ዳኣ ፕሮሰስ ፀኒሕዎም እሞ እዚ ጉዳይ እዚ እንድሕር ዳኣ ተፈሊጡ ኣይ ካናዳ ይተቀበሎም እኒ ምክንያቱ ክሪሚናል ሪከርድ ስለ ዘለዎም ገበረኛታት ተደኣ ኮይኖም መንግስቲ ካናዳ ገበረኛታት መእከብ ይኮነን። ስለዚ ሂወቶም የባላሽዎ ኣለዉ ማለት እዩ። እዚ ከዓ እቲ ናይ ሕጊ ፅቡቅ ነገር ንቀፃሊ ንካልኦት ሰባት ከዓ መምሃር ይኸውን ኣሎ ማለት እዩ። ካብዚ ተማሂሩ ሰብ ካብቲ ዝወረደ ኣሰቃቅ እንተዳ ደይ ተማሂሩ ብዛዕባ ነብሱ እውን ክሓስብ ኣለዎ። እቲ ንመን እዮም ወኪሎም እዮም ከምኡ ዝገብርዎ ዘለዉ ምናልባት ንሶም እዮም ዝፈልጥዎ ንነብሶም ከምዘይኮነ ፍሉጥ እዩ። ግን ንህግደፍትዮም ክሕጉሱ ወላስ ንመን እዮም ክሕጉሱ እኳ ኣይርዳእካን እዩ። ምናልባት ካልእ ዳይመንሽን ኣለዎ ወላ እውን ካልኦት ሰባት ክዛረቡ ፀኒሖም ናይ ጥዕና ጉዳይ እውን ኣሎ። ኤርትራውያን መብዛሕትና በዚ ኣብ ንዓመታት ዝኣክል ወሪድና ዘሎ ኣደራዕ ናይ ጥዕና ፀገም ኣለና መብዛሕትና ኤርትራውያን ምናልባት ኣይንፈልጦን ኢና። እዚ ማለት ከዓ እንታይ እዩ ኣብቲ ናብ እስራኤል ንክበፅሑ ዝሓለፍዎ ሽግር ንሶም ጥራሕ እዮም ዝፈልጥዎ ምናልባት ኮፍ ኢልካ ትዕሊልካዮም ነግሩካ ኢኒ ግን እቲ ዝሓለፍዎ ንሱ ዝገደፎ ስምብራት ወላ እውን ንባዕሉ ኣብ ኤርትራ ከለዉ እንታይ ዓይነት ሂወት ሓሊፎም ብከመይ ካብ ደቡ ወፂኦም እዚ ዝገድፎ ስምብራት እዚ ናይ ሜንታል ሄል ዝብልዎ ናይ ጥዕና ናይ ሃንጎል ጥዕና ዝበሃል እዚ እውን ተራዓ ብተራ ክህልዎ ይኽእል እዩ። ግን ጉልባብ ንዕኡ ጌርካ ውን መሸፈኒ ኣይከውኒ ምክንያቱ እዚ ኣረሜናዊ ኣሰቃቂ ዝኮነ ተግባር እዩ። ከመይ ገይሩ ሓደ ወዲ ሰብ ንእንስሳ ከማ ከምኡ ጌርካ ኣትሸክለሉንካ። ስለዚ እቲ ናይ ሕጊ ዝበሃል ፅቡቅ ነገሩ ከምዝብለኪ መስርሕ ኣለዎ። ከምዚ ገይሩ ኢልካ ሰብ ኣይትቀትሎንካ። ምናልባት ካብቲ ሕጊ ወፂኢካ እቶም ኣብ ከምኡ ነቲ መንግስቲ ክሕጉሱ ኢሎም ዝናጣጠፉ ዘለው እቶም ዝህረሙ ዘለው እውን ስድራ ከም ዘለዎም ክርድኡ ክክእሉ ኣለዎም። ኣብ ዓዲ እውን እንተኾነ ይፈልጡ እዮም ዘለው ንስድሮኦም ንባዕሎም ደም እዮም ዝገድፉ ዘለው። ምክንያቱ ናይዚ ሰብ እዚ ተሃሪሙ ዘሎ መን እዩ ካበይ እዩ እንታይ እዩ ዘይኮነ ኩሉ ሰብ ክፈልጥ እዩ። ስድርኡ ፈልጥ እዮም ኦረዲ ኣብ ፓብሊክ ወፂ ኣሎ። ሕጂ እቶም ስድርኡ እንታይ እዩ ክስምዖም ነዚ መን እዩ ሃራመይ መን እዩ ሃራመይ? ምናልባት ኣብዚኣ እንታይ ኣላ ሓንቲ ነገር ኣላ በኒ በቲ ናይ ደንበ ፍትሒ ድዩ ወላስ በቲ ናይ ደንበ መንግስቲ ሸፍኖ ሸፍኖ ዝበሃል መን እዩ ኣየገድስን እዩ ናይ ተቃዋማይ ድዩ ናይ ደጋፋይ ድዩ ኣየገድስን እዩ ከም ኤርትራውያን ዝበሃል ኣሎኖ የገድስ እዩ። ምክንያቱ ካበይ ተበጊሶም እዮም እዞም ሰባት እዚኦም ክሳብ ኣብ ከምዚ በፂሖም ዘለዉ ኤክስትሪም እዚ ክሳብ ክንዲዚ ጭካነ ኣብ ቤት ኣምላኽ ከይዶም ሰብ ብካራ ክሳብ ክሃርሙ እንታይ እዩ እቲ ምክንያት መን እዩ ብድሕሪት ናይዚ ዘሎ ክፃረ ክክእል ኣለዎ። ተፃሪዩ ድማ እንታይ እዩ እቲ ሩት ኮውዝ ልክዕ እቲ መበገሲ ኡ ኣብ ኤርትራ እቲ መንግስቲ ኤርትራ እዩ። ናይ ኩሉ ሽግርና ናይ ኤርትራውያን መበገሲ ኡ መንግስቲ ኤርትራ እዩ። ግን ካብኡ ሓሊፍካ ኸ ኣብቲ ስፐሲፊክ ኣብቲ ዝግበረሉ ንኣብነት ኣብ እስራኤል እንተኮይኑ ተፀኒዑ መለበም ክኸውን ክክእል ኣለዎ። እዞም ሰባት እዚኦም ከዓኒ እቲ ሕጋዊ መስርሕ ተኸቲሎም ናይ ብሓቂ ዘየዳግም ዓይነት ስጉምቲ ምስተወሰደሎም በቲ ቤት ማእሰርቲ ማለት እዩ። ነቶም ካልኦት ድማኒ መምሃሪ ይገብረካ ሕጊ ከምኡ እዩ። ሓደ ሰብ ገበነኛ ኸውን እቲ ጎረቤቱ ከዓኒ በታ ነቲ ገበነኛ ትወርዶ ሂወቱ ምዝንባል ከምዝበልናዮ ናይ ፕሮሰስ ድዩ ኣብ ስራሕ ድዩ ኣብ ስራሕ ኬድካ ንድሕር ገበነኛ ኮንካ ኣብ ሳልስትዮም ዝውፅኡካ። ስለዚ ሂወትካ ዝተባላሽሎ ማለት እዩ። ሂወትካ ኣባላሽኻ፣ ሂወት ስድራካ ኣባላሽኻ፣ ሂወት ደቅካ ኣባላሽኻ ኣለካ። ንመን እንተልካ እቲ ምናልባት ንመንግስትካ ትሕጉስ ተጌርካ መንግስቲ ከምኡ ስለዝገበርካ ኣይስዕበካን እዩ። መንግስቲ ኩሉ ግዜ ከደናግር ጥራሕ እዩ ዝፍትን እምበር ንመን ክትብልዮ ነዚ ናይ እንቋቁሖ መንግስቲ ይሸፈነሉን ይልምን ኣሎ ሰልዲ በጃኹም ሓግዙኒ ንኣማኒኤል ከይስኒ ኢሉ ሰልዲ ይልምን ኣሎ። እዚኦም እውን ልቀኮም እዮም ክገብሩ ሰልዲ እዮም ክልምኑ መንግስቲ ካብካ ዝመምፅዮ እንታይ ጅግና ኢሉ ኣይከፍለሎምን እዩ። ስለዚ እቲ ህዝቢ ክነቅሕ ክኽእል ኣለዎ። ንሓዊ እዩ ዘጥቅዕ ዘሎ፣ ንሓፍቱ እዩ ዝሃርም ዘሎ፣ ኣብ መጨረሻ ከዓኒ ካብ ሓዊ እዩ ዝልምን ዘሎ ማለት እዩ። ስለዚ እቲ ናይ ሕጊ ዝበልክዮ ናይ ብሓቂ ኣብ ዓዲ ሕጊ ገበን ጌርካ ትድቅሰሉ ወይ ከዓ ስኢልካ ተኾነሉ ኣይኮነን።
ስለ ዝኾነ ድማኒ ክሪ ኢና እንታይቲ ውፅኢት ናይቲ ሕጊ እቲ ህዝቢ ግን እቲ ዝተረፈ ህዝቢ ክፈልጦ ክኽእል ኣለዎ እቲ ናይ ሕጊ ኢድ ነዊሕ ምዃኑ ማለት እዮም ዘይገድፍ እዋ እቲ ሕጊ ኣባ ሲ ናባና እዚ ሕጂ ገይሮሞ ዘለዉ ሲ ናባና እውን ክመፅእ ይኽእል እዩ ዝብል ኣብ ዝኾነ ዓለማት ዘማዕቢለን ዘለዋ ብፍላይ ከምኡ እየን ዳሓስባ ብዝተገይሩሎ ፅባሕ እውን ናባና ክመፅእ ኢለን ስለዝሓስባ እውን ቀልጢፈን እየን ነዚ ጠጠው ደብልኦ ኣብ መጠረሻ እንታይ ክብለካ ይደሊ ዓወት ነዚ ንህዝቢ ኤርትራ ተመሓላልፎ መልእኽቲ ኣነኮ ብብዙሕ ኣርእስቲ እንዴ ዝደልየካ ካብ ናይ ኣክል እንታይ ኣሎ ካሊእ ኣርእስቲ ክንዘራረብ ኢና ንሕጂ ግን በዚኣ ክትኣክለናያ ንምሉእ ህዝቢ ኤርትራ ክተመሓላልፎ ትደሊ መልእኽቲ ነዚ ብከምዚ ዓይነት መጥቃዕቲ ምንም ዘይመስሎ ዘሎ ብልሽውና ኢኻ ክትብሎ ትኽእል ነዚኦም እውን እንታይ ክትብሎም ትደሊ ኣነ ሕቶታት ይወዲ ኣሎ እወ እንታይ እዩ እቲ ኣነ ማለት ከም ናይ መዕፀዊ ከመሓላልፎ ዝደሊ መልእኽቲ እንታይ እዩ ነቲኦም ኣብ ስደት ዘለና ኤርትራውያን ብምሉእና ብፍላይ ነቶም ኣብ ናይቲ መንግስቲ ደገፍቲ ዘለው ውዒልና ሓዲርና ይሕዋት ኢና ኣፈላለዩና ዘሎ እቲ ኣብ ዓድና ዘሎ መሕደራ እዩ ልክዕ ከምቲ ንስኹም ነታ ሃገር ተፍቅርዋ ንሕና ከዓ ብምሉእና ማለት እዩ ልዕለኹም ውን ነፍቅራ ኢና ንልዕለኹም ውን ብዛዕባ እቲ ሃገር ንግደስ ኢና ግን ዓይንኩም ክፈትዎ እዝንኩም ክፈትዎ እንድሕር ነቶም ኣቐዲሞምኩም ኣብዚ ዓዲ ዝፀናሕኩም ማለት ቅድሚ ናፅነትን ገለን ዝመፀኹም ኮፍ ኢልኩም እዞም ሓደሽቲ ተዘራረቡ ብውልቂ ስለምንታይ እዩ ሰብ ይኣክል ዝብል ዘሎ እንታይ ክሓሊፉ መፅኡ ሰልዲ ደልዩ መፅኡ ወላስ ካሊእ እዩ እንድሕር ደኣ ኣብ ከምዚ እንድሕር ወሪድና ክንዘራረብ ክንክእል ኣለና ኤርትራውያን ኣብ ስደት ዘለና ክንዘራረብ ክንክእል ኣለና ምስተዘራረብና መፍትሒ ክርከብ እዩ ሽግርና እውን ክነለልዩ ኢና ግዳይ ከይንኸውን ማለት እዩ ምክንያቱ መንግስትታት ኩሉ ግዜ ሓለፍቲ እዮም እየ መንግስቲ እዚ ክሓልፍ እዩ ካልእ መንግስቲ እውን ክሓልፍ እዩ ንሕና ግን ከም ህዝቢ ክንቅፅል ኢና እቲ ሃገር ድማ ከም ሃገር ክትቅፅል እያ ስለዚ ነዚ ተረዲእና ኣብ ውሽጥና ዘሎ ልክዕ ከምቲ ኣብቲ ንቕመጦ ዘለና ዓድታት ዘሎ ናፅነትን እንታይ እዩ ፍሪደም እንታይ ሽሙ እዚ ናፅነት ማለት እዩ ናይ ምዝራብ ድዩ ናይ ምእካብ ድዩ ናፅነት ዘሎ ተጠቂምና መሰል ናፅነትን ዘለና ተጠቂምና ካብ ኤምባሲታት ፍቓድ ከይሓተትና ነንሕድሕድና ንቀራርብ ነንሕድሕድና ኣብ ከከተማና ንነብር ነንሕድሕድና ፅባሕ መዋስቲ ኢና ፅባሕ ወዲቕና መላዓልቲ ኢና መሓዝንቲ ኢና ስለዚ ልክዓት ፖለቲካ ድማ ብከምኡ እንዳተባእስካ ዘይኮነ ሲ እንዳተረዳዳእካ እንታይ እዩ ዝፈላለያካ ዘሎ ነዚ ነገር ብከምዚ ኢና ክነፅብቦ ንክእል እንተደኣ ተቀራሪብና እንተደኣ ተዘራሪብና ናብ ባእሲ ዘኪድ የብልናን ሱቅ እንተና በብውሽጥና እንድሕር ደኣ ተፀላሊእና ግን እቲ ፅልኢ ናይ ብሓቂ እዚ ኣብ ውሽጢ ኤርትራ ዝግበር ዝፀንሐን ዓመታት ኣደራዕ እዚ ናይ ብሓቂ ኣብ እስር ቤታት ዝፍፀም ዘሎ ፅባሕ ሰላም ምስኮነ ፅባሕ ምምፁ ይፈልጦኒ ኣይተርፎኒት ለውጢ እቲን እቲ መሬት ኤርትራ ኣብ ከፊቱ ዝረኣዮን ዝሰምዖን ክዛረብ ምስ ጀመረ ናይ ብሓቂ ኤርትራውያን ኣበይ ኢና ነርና ከም ንብል ፍሉጥ እዩ እቶም ቅሩብ ዝርዳኣና ንሰምዕ እዝና ዝኸፈትና ልክዕዩ ንነዊሕ ዓመታት ክንጉህ ፀኒሕና ኣለና ምስ ጓሂና ኢና ውን ንነብር ዘለና እቶም ዘየዝተባሃልናሉ ፀናሕና ግን ኣብ ምንታይ ኢና ክንኣትውን እንድዒ ስለዚ እቲ ብካልኣይ ነቲ ኣብ ውሽጢ ኤርትራ እዚ ናብ ኤርትራ ስለዝመሓላለፍ ማለት እዩ ህዝቢ ኤርትራ ናይ ብሓቂ ከምቲ ኣቐዲመ ዝበልክዎ እዝንኻ ክፈት ዓይንኻ ክፈት እቲ ተመን ኣብ እግርካ እዩ ዘሎ እቲ በትሪ ድማ ኣብ ኢድካ እዩ ዘለዎ እቲ ለውጢ ንዓኻ እዩ ነዚ ዝወፀ ኣይትርአ ስለዚ ህዝቢ ኤርትራ ደቅኻ ናብ ሳዋ ክኸዱ ከለዉ ሃይስኩል ክውድኡ ተባሂሎም የኣክል ከኮብኪብካ ደቅኻ መሃብ ዘዝወለድካዮም ዘዝዕበካ እዮም እዚ ኩናት ወረ ኩናት ዝበሃል ምስምስ ጥራሕ እዩ ኣዝተባህለሉ ሕጊ ቅዋም ጌርካ ሃገር ምምሕዳር ናይ ዶብ ጉዳይ ወላ ሓንቲ ዘተሓሕዝ የብሉን ህዝቢ ኤርትራ እዚ ብሓይልኻ ብቕፅምካ ዘምፀእካዮ ናፅነት ብሕጊ ብቕዋም ጌርካ እንድሕዳ ተመሓዲርካ ናብ ጥፋኣትካ እዩ ስለዚ እቲ ህዝቢ ኤርትራ ኣነ ክብሎ ዝደሊ ደጊመ ደጋጊመ ክላብዎ ዝደሊ
ብፍላይ ከኣነቶም ተጋደልቲ ዝነበሩ ማለት እዩ ብዙሕ ተጋዳላይ ዝነበረ ከም ፍሉይ እቲ ሃገር እስክጆን ገለ ነብሱ መሊኡ እንታይ ኣደራዕ ወሪድ እኳ ኣለዎ ዝሓለፈ ዓመታት ይኣክል ክብል ኣለዎ። እዚ ይኣክል ኣብ ስደት ዘይኮነ ይኣክል ኣብ ውሽጢ ኤርትራ ህዝቢ ኩሉ ይኣክል ክብል ክኽእል ኣለዎ ክጎርሓሉ ኣለዎ። ምክንያቱ ኢሳያስ ንሰውራ ኤርትራ ጨውይዎ እዩ ናብ ረብሕኡ ምስቶም ናቱ መሳርሕቲ ገይሩ ኣብ ውልቂ እዩ ኣውዒልዎ። እተን ስድራ ስዋኣት ተሰዊኦም እዮም ዝበዝሑ። እቶም ደቂ ስዋኣት እንታይ እንታይ ወሪድዎም ኣሎ ካብ ነብሰይ ጀሚርካ ማለት እዩ። ምናልባት ትፈልጢ ትኾነ ከዓ ወዲ ስቡእ ምኳነ ምስ ደቀይሲ ምስ ዓባዮም ኣይረኣዩ ካብቲ ውለዶ ኣይረኣያቶምን ማለት እዩ ኣብ ኤርትራ ስለ ዘላ። ሕጂ ኣነ እውን ዕድለኛ ኮይነ ኣብ ውላድን ኣብ ክሳይን በሲሐ ክንደይ ደቂ ስዋኣት ኣብ ባሕሪ ዝጠለቁ ኣለው፣ ክንደይ ሓድጊ ከይገደፉ ዝጠፉ ኣለው። ስለዚ እዚ ኩሉ መንግስቲ ኤርትራ ንህዝቢ ንምትላል ከም ሓላይ ናይ ህዝቢ ኮይኑ ዝቀርቦ ሓሶት ምዃኑ ህዝቢ ባዕሉ ምስክር እዩ። ስለዚ ህዝቢ ኤርትራ ይኣክል ዝብለሉ ግዜ እዩ ኢለ የ ናተይ ታሽሙ ለዋይ ዝሕልፍ ማለት እዩ። ደጊመ ንዓኹም ንፋኑስ ኔትወርክ ከምኡ ውን ንኤሪሳት የመስግን ንህዝቢ ኤርትራ ድማ እቲ መዓልቲ ባዕሉ ክሕፅሮ ይላቦ ማለት እዩ። የቀኒለይ ክብረት ሃበለይ ብኸም እየ ነቲ ወዲ ስቡእ ምዃንካ ስለዝፈልጥ ገለ ብኸም እዩ ብዙሕ ኣርእስቲ ዝደልየካ ፋኑስ ኔትወርክ ዝብለካ ዘለኹ ኣቶ ዓወት ክብረ ተሃበለይ ብሽመይ ብሽም ፋኑስ ኔትወርክ ብሽም ኤሪሳት ከመስግነካ ይደሊ። ብስራሕ ኣቢልካ ከይዕረፍካ ኢኻ ግዜካ ሰዊዒካ ዘለካ ብጣዕሚ እየ ደመስግነካ። ይቀኒየለይ ብሩክ መዓል ኣነ ይቀኒለይ ታንክ ዩ።